ከአንድ አመት ጀምሮ ላሉ ህፃናት ለኮንሰንትሬሽንና ለአቴንሽን ያ ማለት አንድ ቦታ ፎከስ አድርገው መስራት እንዲችሉ ማድረግ የሚችሉ 8 የጨዋታ አይነቶችን ልንገራችሁ። እነዚህ ያንዳንዱ ጨዋታዎች በጣም ትግስት የሚፈልጉና ሰርፍ ሬጉሌሽን የሚባለው ነገር የሚያስተምሩ ራስን በራስ መቆጣጣት ስሜትን መቆጣጣር የሚያስተምሩ ወሳኝ የሚባሉ የጨዋታ አይነቶች ናቸው። እስከመጨረሻው ተመልከቱት። በባለፈው ቪዲዮ እንዳወራነው ህፃናት ረጅም ሰዓት ቲቪና ሞባይል ላይ የሚውሉ ከሆነ አንደኛ ኮንሰንትሬት ማድረግ ያቀታቸዋል፣ በትግስት አንድ ነገር መስራት ያቀታቸዋል፣ በጣም ቅብዝብዝ ይሆናሉ፣ አቴንሽን አይኖራቸውም። ከዛ በተጨማሪ ደግሞ ቨርቹዋል ኦቲዝም የምንለው ኬዝ እየተከሰተባቸው እንደሆነ በተደጋጋሚ በብዙ ቪዲዮዎች አስረድቻቸዋለሁ። ስለዚህ ለዚህ አማራጭ አልኳቸው ለኮንሰንትሬሽን ለአቴንሽን እንዲሁም ተረጋግተው እንዲቀመጡ ማድረግ የሚችሉ 8ቱን የጨዋታ አይነቶችን ዛሬ ነግራቸዋለሁ። ከነዚህ በተጨማሪ ደግሞ እናንተ ራሳችሁ ሰርች እያደረጋችሁ እናንተ ራሳችሁ እየፈጠራችሁ ቤት ውስጥ ህፃናትን መረጋጋት እንዲችሉ ቁጭ ማለት እንዲችሉን እንዲረጋጉ ማድረግ ትችላለህ። በነገራችን ላይ ብዙ ህፃናት የሚያዩት ቪዲዮ አይታችሁ ከሆነ ወይ ቲክቶክ ነው ወይ ዩቲዩብ ሾርት ነው። እነዚህ ደግሞ በጣም አጫጭር ናቸው፣ በጣም ያስደስታሉ፣ በጣም ከለርፉል ናቸው፣ ቶሎ ቶሎ ያሳልፋቸዋል አይደለ? ያ ማለት በዛው ልክ የአቴንሽን መጠናቸው አጭር እየሆነ ይመጣል። አቴንሽን ስፓናቸው እያነሰ ይመጣል። ስለዚህ ትንሽ ነገር ማየት ቶሎ ማሳለፍ፣ ስለዚህ የሆነ ስራን ብትሰጧቸው ያችን አንድ ደቂቃ እንኳን ታግሶ መስራት ያቀታቸዋል። ስለዚህ ኮንሰንትሬት ማድረግ እንዲችሉ ምን እናጫውታቸው ነው የዛሬው ፖይንት። የመጀመሪያው ጨዋታ ከኳስ ይጀምራል። የኳስ ጨዋታ ባለፈው እንዳልኳችሁ ከ3 ወር ጀምሮ ማጫወት ትችላላችሁ። ሆኖም ግን ከአንድ አመት ጀምሮ ላሉ ህጻናት ደግሞ ኮንሰንትሬት ማድረግ እንዲችሉ እነዚህን ኳሶች መጠቀም ትችላላችሁ። እንዴት ነው የምትጠቀሙት? ለምሳሌ ይሄንን እየወረወራችሁ እንዲዘሉት ማድረግ ሊሆን ይችላል፣ ወይ እግራቸውን እየዘለሉ እየከፈቱ ማሳለፍ ሊሆን ይችላል፣ ወይም ደግሞ መስመር ትሰሩና በፕላስተር መስመር አስመራችሁ ወደዚህ እየዘለሉ እንዲያልፉ ማድረግ። ይህ የፊዚካል አክቲቪቲያቸው አንደኛ አይምሯቸውን ያነቃቸዋል፣ ሁለተኛ ትግስተኛ እንዲሆኑ ይረዳቸዋል፣ ሶስተኛ ደግሞ የጡንቻ የአካላቸውን ብቃት እየጨመረ ይሄዳል። ሁለተኛው የኳስ ጨዋታ ደግሞ በእቃዎች በኩባያዎች ውስጥ ኳስ መቀባበል። ለምሳሌ አንድ ሰው ኩባያው ይይዛል፣ አንድ ሰው ደግሞ ይወረውራል። ይህንን ኤግዛክት ፕሪሲሽን ይሄ በጣም ኮንሰንትሬት ማድረግ ይፈልጋል እና ልክ ሲወረወር እያዩ መቀበል ሊሆን ይችላል። ወይም ደግሞ ጠረጴዛ ከፍ ታደርጉና ትለቃላችሁ፣ እየተንከባለለ ሲሄድ በዚህ በኩባያ መቀበል። በጣም ቀላል የሚባል ጨዋታ ነው፣ ግን ለብዙዎቹ ኮንሰንትሬት ማድረግ እንዲችሉና እንዲረጋጉ ይረዳቸዋል። ሁለተኛ ጨዋታ የፐዝል የእንስሳት ፐዝል ጨዋታዎች። እንስሳትን የሚገጣጥሙ ብዙ አይነት ፐዝሎች አሉ። በህፃናት ሱፐርማርኬቶች አሁን ብትሄዱ ጂራፍ ሊሆን ይችላል፣ ላዮን፣ ኤሌፋንት እያለ እየገጣጠሙ የሚያስቀምጡት ፒክቸር አለ። ያንን ሙሉ ግልብጥ ታረጉትና አንዴ ወይም ሁለቴ ታሳዩአችሁና ሞክሩ ትላችኋላችሁ። ስለዚህ በትግስት እነዛን ቅጽ ለማሳየት ሲሞክሩ መረጋጋት ይጀምራሉ፣ ወይንም ኮንሰንትሬት ማድረግ ይጀምራሉ። እነዛን ደግሞ ሲጨርሱ ወይም ግማሹን ሲጨርሱ ማጨብጨብ፣ መሸለም፣ ሙሉ ሲጨርሱ ደግሞ የሆነ ስቲከር ነገር ወይ የሆነ አፕል ወይ ሰምቲንግ እንደዚህ ሪዋርድ ማድረግ ይፈልጋሉ። ስትሸልሟቸው የበለጠ ያን ነገር እየደጋገሙት ይሄዳሉ። መጥፎ ነገር ደግሞ ሲያደርጉ ኢግኖር ማድረግ ጥሩ ባህሪን ያሻሽላል። ስለዚህ ጥሩ ባህሪ ሲያሳዩ ጎበዝ ሲሆኑ መሸለም፣ መጥፎ ባህሪ ሲያሳዩ ደግሞ ኢግኖር ማድረግ አንድ መፍትሄ ነው። ሶስተኛ ጨዋታ ከለር ማች ማድረግ። ለምሳሌ ይህ ሰማያዊ ኳስ ከሰማያዊ ቅርጽ ከሰማያዊ ከለር ካለው ሌላ ወረቀት ጋር ማች ማድረግ። ብዙ አይነት ከለሮች ተደረድሩና አዘበራርቃችሁ ታስቀምጣላችሁ። ከዛ ክሪስ ክሮስ እያደረጋችሁ አስቀምጣችሁ እነሱ ግን ማች እንዲያደርጉ መርዳት አለባችሁ። እያንዳንዱ ማች አድርገው ሲጨርሱ መሸለም ማጨብጨብ ያስፈልጋል። አራተኛ የቤት ውስጥ የኮንሰንትሬሽን ጨዋታ የእጅ ቅርጾችን መስራት። ለምሳሌ እንደዚህ ቅርጽ ትሰሩና ስዕሉን ከሰራችሁ በኋላ እጃቸውን እዛ ማስቀመጥ። እንደዚህ አምስት ጣት ትሰራላችሁ፣ አምስት ጣት እዛ ማስቀመጥ። ከዛ ደግሞ ክብ ወይም ፊስት ይሄ ይሰራል። የሶስቱን ቅርጽ እያቀያየሩ አንዴ እንደዚህ እያደረጉ እያጫዋወቱ ልክ እናንተ እንደምታደርጉት ከእናንተ ኮፒ እያደረጉ ማጫወት። እንደዚህ እያደረጋችሁ ሁሉንም ማለማመድ። ለምሳሌ ክብ ምስል ከሆነ እንደዚህ ወይ እንደዚህ እያደረጋችሁ እያስቀመጣችሁ ረጅም ሰዓት ይህን የምታጫወቷቸው ከሆነ ካልም ይሆን። አምስተኛ የኮንሰንትሬሽን ጨዋታ ለአይምሮ እድገት በጣም ወሳኝ የሚባለው ደግሞ ጠጠር ወይም ባቄላ በሃይላንድ ውስጥ መጨመር። ቀላል ይመስላል አይደለም? ግን ለነሱ ከባድ ነው። በትግስት ለምሳሌ ወደ 50 ፍሬዎች ሊሆን ይችላል። እነዚህም በትግስት የሚጨምሩ ከሆነ መቀመጥ እየተማሩ ነው፣ አንድ ነገር መጨረስ እየተማሩ ነው። ስለዚህ ትንሽ ሃይላንድ ታዘጋጃላችሁ፣ ጠጠር ወይም ባቄላ ታዘጋጃላችሁ፣ ይህንን ጨርሱ ትላችኋላችሁ። ወይም እንዳማረጥ ደግሞ ገመድ ላይ ጨሌዎችን ማስገባት ሊሆን ይችላል። ይህ ኮንሰንትሬት ማድረግ እንዲችሉ እንዲረጋጉ ይረዳል። ያ ብቻ አይደለም፣ ለኮንሰንትሬሽን ብቻ ሳይሆን ቋንቋም እንዲማሩ ለምሳሌ አስገባው፣ አስወጣው፣ ስጠኝ፣ ተጫወትበት፣ እዛ ጋ አስቀምጠው የሚሉ ቃላቶችን እየተማሩ ይሄዳሉ ማለት ነው። ስድስተኛ የጨዋታ አይነት ደግሞ የሃይላንድ ክዳንና የኩባያዎች ብቻ ነው የሚያስፈልጓችሁ። እነዚህም ብቻ በመጠቀም ለምሳሌ 3 ኩባያዎች ታዘጋጁ ወይ 2 ኩባያ ታዘጋጁና የሃይላንድ ክዳኗን ሸፍናችሁ እያቀያየራችሁ
የቱ ጋር ነው ያለው መጨረሻ ብዙ አቀያይራችሁ ካጫወታችሁ በኋላ ከዳኑ የቱ ጋር ነው ትብላችሁ ታይቃላችሁ እዚህ ጋር ነው ይላል የከፈታችሁ ታሳያላችሁ ይሄ በጣም ደስ የሚል ጨዋታ ነው ብዙዎች ይወዱታል ሰባተኛው የጨዋታ አይነት ደግሞ አካላዊ እንቅስቃሴ ያላችሁ ጨዋታዎች ለምሳሌ አባሮሽ ሊሆን ይችላል ወይ አኩኩሊ ሊሆን ይችላል ወይም ደግሞ የቤት ውስጥ ቀደም እንዳልኳችሁ መስመር ወይም ገመድ ታበጁና ያን መስመር ወደዚህ እየዘለሉ ይሄዱ ወይም ሰኞ ማክሰኞ እየቆጠሩ እንዲሄዱ እዛ ላይ ብዙ ነገር እየተማሩ ይሄዳሉ አንደኛ ሰውነታቸው ባላንስ ማድረግ ሁለተኛ ጡንቻቸው ጠንካራ እንዲሆን ሶስተኛ ደግሞ ምግብ እንዲበሉ የፊዚካል አክቲቪቲ ላይምሯቸው ምርገት ላንጀታቸው ጤንነት በጣም ወሳኝ ነገር ነው ስለዚህ ድርቀት ላለባቸው ህጻናት ሊሆን ይችላል አቴንሽን ለማይሰጡ ህጻናት ሊሆን ይችላል ትምህርት ላይ መረጋጋት ላቃታቸው ህጻናት እንደዚህ ጨዋታዎች በጣም ወሳኝ ናቸው ስምንተኛው የጨዋታ አይነት ግን ትንሽ ትሪኪ ነው ትንሽ ከበድ ይላል በምስሉ ላይ እንደምትመለከቱት የዚግዛግ ጨዋታ ማዘጋጀት ነው ስለዚህ ሁለት ጣት እየተጠቀሙ ያን ዚግዛግ ፎሎ ያደርጉ መሄድ ሰው ይሄ የሁለቱም እጅ ራሱ ይሄ እንኳን ለህፃን ለአዋቂ ራሱ ከባድ ነው ሰው ዚግዛጎች ትሰራላችሁ በዛ ዚግዛግ መሰረት እጃቸውን እያንቀሳቀሱ መሄድ ከዛ በኋላ የበለጠ የለምርሱ ደግሞ ሞር ኮምፕሊኬትድ ዚግዛጎች እየሰራችሁ በዛ ልክ አንድ ላይ ኮርዲኔት ያደርጉ እጃቸውን እንዲጠቀሙ ይረዳቸዋል እነዚህ ሁሉ ለአቴንሽን ለኮንሰንትሬሽን በጣም ወሳኝ የሆኑ ጨዋታዎች ናቸው ከዚህ በተጨማሪ ደግሞ ማት ሌሎች ጨዋታዎች አሉ ጉግል ላይ ሰርች ብታረጉ አቴንሽን ኤንድ ኮንሰንትሬሽን ጌምስ ብትሉ በጣም ብዙ ጌሞች አሉና እነዛ ጌሞች ግን አክቹዋል ቤት ውስጥ የሚደረጉ መሆን አለባቸው እንጂ ቲቪ ወይ ሞባይል ላይ ባታረጓቸው መከራቸዋለሁ እንግዲህ መረጃውን ከወደዳችሁት ላይክ አድርጉ ሰብስክራይብ ያደርጋችሁ ቤተሰብ ሁኑ እንዲሁም አዳዲስ ቪዲዮዎች ስንለቅ ሰብስክራይብ አድርጋችሁ ደም ልክ ስትጫኑ ያ ቪዲዮ ይደርሳችኋል ከዚህ በተጨማሪ የብሩኪድስ ዩቲዩብ ቻናላችን ሃክ ተደርጎብን ስለነበር ምናልባት ከጃችን ቢወጣ እንኳን ብለን ሁለተኛ ብሩኪድስ ክሊኒክ ብለን ሁለተኛ ዩቲዩብ ቻናል ከፍተናል እዛ ላይ ሰብስክራይብ ያደርጋችሁ አዳዲስ ቪዲዮዎች አዳዲስ መረጃዎች ታገኛላችሁ እኔ ዶክተር ፋሲለኝ የጻን ስፔሻሊስት ሐኪም መልካም ጊዜ